ኩሬ አውያን የአገራችን የሀገራችን የማያመዛዝንን ሰው ሲስሉ አንድ አይን አድርገው ይስሉት ነበር ሰፋ አድርጎ የማያይ እውነትን በከፊል ብቻ የሚቀበላት ከሚያቀው ውጭ ሌላ ነገር ያለ የማይመስለው ማለታቸው ነው እልፍ ሲሉ ይልፍ ይገኛል የሚል አባባልም አለ እውቀትህን አመለካከትህንና አካሄድህን ባሻሻልክ ቁጥር ያላየኸውን ታያለ ያልሰማኸውን ትሰማለህ ያልተገለጠልህ ይገለጥልሃል የረቀቀው ይጨበጥልሃል እውነት ነው ያልከው ውሸት ውሸት ነው ያልከው እውነት ሆኖ ልታገኘው ትችላለህ ሲሉ ነው ቀደም ትሊቃውንት ሁለት ዐይን የተሰጠን በአንዱ የራሳችንን በሌላው የሌላውን ለማየት ነው ይላሉ ሁለት ጆሮ የተሰጠን በአንዱ የራሳችንን በሌላው የሌላውን ለመስማት ሁለት እግር የተሰጠን በአንዱ ወደ ራሳችን በሌላው ወደ ሌላው ለመሄድ ነው ይሉ ነበር ሞንጎሊያውያንም ከዚህ ጋር የሚሄድ ብሄል አላቸው በአንዲት የሞንጎሊያ ትንሽ መንደር ውስጥ በምትገይ ኩሬ አንዲት ዐይን ብቻ ያላት እንቁራሪት ይኖር ነበር ለርሱ አለም ማለት ያቺ ኩሬ ንጉስም ማለት እርሱ ነው ከእርሱ ኩሬ የተሻለ ቦታ ከእርሱ የበለጠ ድለኛ የለም የሚመኘው ነገር ቢኖር እርሱን ያገኘውን ይህንን ታላቅ ነገር የሚካፍለው ጓደኛ እንዲያገኝ ብቻ ነበር አንድ ቀን በአካባቢው ከባድ ዝናብ አለ። ምርዲቱንም የሚገለብጣት መሰለ እንቆራሪቱ በዚያች ለእርሱ ምርጥ በሆነችው ኩሬ ውስጥ በመሆኑ ምንም ነገር አይመጣብኝም ብሎ አመነ ዝናቡ ግን አካባቢውን ደበላልቆ በኩሬው ማዱ የሚገኘውን እንቁራሪቱ መኖሩን የማያቀውን ኡቡስ ኑር የተባለውን ጨዋማ ባህር እንዲሞላ አደረገው ባህሩ ሲሞላው በውስጡ የነበሩትን እንስሳት ተፋቸው አንዱ የባህር ኤሊም በጎርፉ ተወስዱ የማያቀው ቦታ ወደቀ ኤሊው የኡቡስ ኑር ባህርን ሊያየው አልቻለም የት ቦታ እንዳለም አላወቀም ወዴት አቅጣጫ መሄድ እንዳለበትም ግራ ገባው ነገር ግን በቆሙበት ቦታ ከመሞት እየሄዱ መሞት ይሻላል ብሎ መጓዝ ጀመረ ብሄድ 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 መንገዱ ሊያልቅለት ባህሩንም ሊያገኘ አልቻለም እንዲያውም እየደከመውና እየራበው መጣ ሙቀቱንም መቋቋም አልቻለም ወደ ኖር ባህር ሳልደርስ ለሞት እችላለሁ ብሎ ሰጋ ወደ ባህሩ በቀላሉ ሊደርስ እንደማይችል የተረዳው ኤሊ ነፍሱን ሊያድንለት የሚችለው አንዳች ውሃ እየፈለገ ሳለ እንቆራሪቱን ኩሬ ውስጥ ተመለከተ በኤሊ ፍጥነት ተንከላውሶ ከዚያ ኩሬ ውስጥ ተወርሮ ዘፍ አለ ኤሊው ኩሬ ውስጥ ዘፍ ሲል የኩሬው ውሃ ከእጥፍ ውሃ ባልተናነሰ ተናወጠ መንቆራሪቱም ሰምቶት የማያቀውን በመስማቱና አይቶ የማያቀውን በማየቱ በድንጋጤ ልቡ አለች። ከሰዓታት በኋላ ሲረጋጋ አንዳች የሚያህል ፍጡር በኩሬው ውስጥ ሲንከላወስ ተመለከተ ለመሆኑ ማነ ከየትስ መጣ እዚህስ ምን ታደርጋለ የጥያቄ ማዕት አወረደበት ኤሊው ጥሙን የሚያስታግስለትን ውሃ ከተጋተ በኋላ ኤሊ ነኝ የመጣሁትም ከኦቭስኖር ባህር ነው እዚያ በተከሰተ ጎርፍ ከባሕር ወጥቼ ጠፋሁ ወደ ባሕሩም መለሳለሁ ብዬ ስጓዝ በውሃ ጥም ልሞት ደረስኩ ፈጣሪ መስገን እዚህ ኩሬ ውስጥ ጣለኝ አለው ታዲያው ምን እያሰብክ ነው እኔ ወደ ባሕሩ መመለስ ነበር የምፈልገው ነገር ግን መንገዱን አላቀውም በመካከልም በውሃ ጥም እንዳልሞት ፈራው እናም ካላስቸገርኩ በጋው እስኪያልፍ እዚህ ከአንተ ጋር ብከርም ምን ይመስልሃል አለው ለብዙ ዘመናት ብቻውን የኖረው እንቁራሪት ጓደኛ ስላገኘ ደስ ብሎት ፈነጠዘ ይህን እርሱ በኩሬው ውስጥ ያገኘውን ልዩ ደስታና እርካታ የሚካፈለው ጓደኛ አገኘ ኤሊው የበጋውን ወቅት የሚያሳልፍበት ቦታ በማግኘቱ እፎ እያለ ቢመስልም እንቁራሪቱ ግን በጥያቄዎች አጣድፈው ነበር ከኩሬው ውጭ ያለውን ዓለም የማያውቀው በዓለም የመጨረሻው ትልቁና ምቹ ቦታ ኩሬ የሚመስለው እንቁራሪት የጥያቄ ናዳ ዝም ብሎ ያወርዳል ለመሆኑ ያንተ ባህር እንደዚህ ኩሬ ውብና ምቹ ነው ሲጠየቀው ድፍረት ይሉ ይሄ ነው ኤሊዮም እንቁጣ እንዳይከፋው ብሉ የአንተ ኩሬ ውብና ምቹ ነው አለው ተደሰተ ለመሆኑ ያንተ ባህር ከኔ ኩሬ ይበልጣል ርፍ ኤሊዮም የኦቡስ ኑርን ባህር ከዚህ ትንሽ ኩሬ ጋር ማነጻጸር የማይታሰብ ነው ወርድና ቁመቱን ማንም ሊለካው አይችልም እጅግ ሰፊ ጥልቅና ምቹ ነው አያሌ የባህር እንስሳት ይገኙበታል አለና መለሰለት ደነገጠ እዚህ ኩሬ ውስጥ ያገኘው እጅግ ውሸታም ኤሊ ነው ብሎ አመነ ከዚህ ኩሬ የበለጠ ነገር በዓለም ላይ ሊገኝ አይችልም ቁራዊቱ በአንድ አይኑ ሲያያት የእርሱ ኩሬ ለእርሱ እጅግ ሰፊ ማንም ሊደርስበት የማይቻላት ናት ለመሆኑ በዓለም ላይ ከዚህ የሚበልጥ ምን ምቹ ቦታ ይገኛል አሰበ የኡቡስ ኑር ባህር የሚባል ነገር የለም ቢኖርም ከዚህ ኩሬ ፈጽሞ ሊበልጥ አይችልም ውሸታም ሆነ ብለ እኔ ለማስደነቅና ከዚህ እንዲወጣ ለማድረግ ነው እንጂ ከዚህ የሚበልጥ ባህር ፈጽሞ የለም በዓለም ላይ ያለው ብቸኛው ታላቁና ምቹ ውሃ ይሄ ኩሬ ነው አለው ኤሊውም ወዳጅ ሞኛ የማታቀውን ነገር ሁሉ የለም ማትበል አንተ በአንድ አይነት ስለምታያት ይቺ ኩሬ ትልቅ ተመስላለች እንጂ እንኳን እዚህ ኩሬ ኦቭስ ኑር ባህር የሚበልጥም አለ እኔ ያስኩት ብቻ የመጨረሻው ነው ብሎ ማሰብ ጅልነት ነው እውቀቴ የመጨረሻው ነው ብሎ እንደሚያስብ ፍጡር ተጎጂ የለም አለው በዚህ ጊዜ እንጎራሪቱ ክፉኛ ተቆጣና ጅል ሞኝ አልከኝ አንተ ከሌላ አለም የመጣ ፍጡር ከዚህ ኩሬ የሚበልጥና የተሻለ ነገር አለ ብሎ የሚለይ ለእኔ የመጨረሻ ውሸት ነው። ይህን እንኩሬ እስካሁን እኔ ዋኝቼ አልጨረስኩትም አመናጨቀው ኤልዩ ይህንን ንግግር ለማመን አልቻለም ደህነኛ ደህነኛይን እያየ አንቴ የችን ኩር ያለም መጨረሻ አድርገህ ማየት አይገርመኝም ያለህ አንድ አይን ብቻ ስለሆነ የሚገርመው በሁለት አይኑ የሚያየውን ሁሉ መቃወምህ ነው ሁላችንም በአንተ አንድ አይን ልናይ አንችልም ለአንተ ያልታየ ሁሉ የለም አንተ ያልደረስክበት ሁሉ አልተፈጠረም አንተ ያልኖርክበት ሁሉ ምቹ አይደለም ብለ ታስባለ አለምን በልክ ቀደሰፍ ታታል ሁላችንም ደግሞ በአንተ ልክ እንድናሰፋት ታስባለ ይህ የመጨረሻው ልድገምልህ ጅልነት ነው እኔ ብቻ እና እኔ ብቻ ትክክል ነኝ ብሎ ማሰብ ከዚህ ኩሬ እንዳትወጣ ያደርገል እዚሁ ትንቦር አጨቃለ ሁሉንም ነገር በኩሬው ልክ ታስበዋል። በእውነትም አንተ የመጨረሻ ሞኝ ነህ ብልህ ብትሆን ኖሮ ስለ ሌላውና ሌላውንም ለመስማት ትፈልግ ነበር ብልህ ብትሆን ኖሮ ከአንተ የሚያስም ከአንተ የሚስተካከልም ከአንተ የሚበልጥ መኖሮን አምነት ትቀበል ነበር ብልህ ብትሆን ኖሮ ስለ ሌላው አውቀህ ክሊናህን ታሰፋው ነበር ብልህ ብትሆን ኖሮ ከአንተ የተለየ እውቀትና ልምድ ያላቸውን ታዳምጥ ነበር አየህ ብልህ ብትሆን ኖሮ ለመናገር ብቻ ሳይሆን ለመስማት እድል ትሰጥ ነበር በሊመች እዚህ ኩሬ ውስጥ ተበሳበስ እውነትም ከዚህ የተሻለ ነገር ላንተ አይገኝም እዚህ ኩሬ ውስጥ የምትኖረው ኩሬው ከሁሉም የሚበልጥ ስለሆነ ሳይሆን ላንተ ስለሚመጥንህ ነው ቀሪ ሕይወቴን ከጅል ጋር ከምኖር ብልሆች ወዳሉበት እየሄድኩ ብሞት ይሻለኛል ሳልደርስ ብሎ ከኩሬው ወጥቶ ሄደ አንቆራሪቱም አይኑ ሲያየው የኩሬውን ግድግዳ ተመለከተው ይህ የዓለም ዳርቻ አይደለምን ለመሆኑ ይህ ኤሊ ከዓለም ዳርቻ ውጭ የት ሊሄድ ነው አለ ይባላል